በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስም እንደምሰነበታችሁ እንደምንዋላችሁ በቸርነቱ የተበቀን ለዚህ ችለት ለዚህ ሰዓት ያደረሰን ለባህር እግዚአብሔር አምላካችን ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። አስተውሱ እንደሆነ በለፉት ጊዜያት ትምህርታችን ስለ ቅዱሳን መላእክት በስነ ፍጥረት ርዕስ ወስጥ ማለት ነው። እግዚአብሔር ፍጥረታትን በስድስት ቀን ከእሁድ ጀምሮ እስከ አርብ ባለው ስድስት ቀናት ፍጥረትን ፈጥሮ እንደፈጸመ ከተፈጠሩ ፍጥረታት ብዙ አንድ እየተባለ የተፈጠሩ ፍጥረታት 22 መሆናቸውንና በመጀመሪያው ቀን በዕለተ እሁድ እግዚአብሔር 8 ፍጥረታትን እንደፈጠረ ከ8ቱ አንደኞቹ መላእክት እንደሆኑ ተመልክተን ነበር። ስለ መላእክት ተፈጥሮ ባጭሩ አንደኛ በዕለተ እሁድ በሰዓተ ሌሊት በሌሊቱ ክፍለ ጊዜ ማለት ነው እግዚአብሔር መላእክትን እንደፈጠራቸው ሲፈጥራቸው ረቂቃን አድርጎ እንደፈጠራቸው የረቂቅነታቸው ሁኔታ ደግሞ እኛ ባንደበት ለመናገር ባንችልም እጅግ በጣም ረቂቅ መሆናቸውን ለመግለጽ ግን የተለያዩ ምሳሌዎችን መስለን ተመልክተን ነበረ። ምክንያቱም ርቀት አይነት አለው። ሰው እንደው በወፍጮ እንኳን አንድ ነገር አስፈጭቶ ይሄ ሽርክት ነው ይሄ ለም ነው ይላል አይደለም? ስለዚህ ደረጃ አለው። ረቂቅነት ደረጃ እንዳለው በዚህ እንገልጻለን እናገራለን። ከስነ ፍጥረት ደግሞ ረቂቃን የሚባሉትም ፍጥረታት ራሳቸው የረቀት ማዕረግ ወይም ደረጃ ይወጣላቸዋል። ነፋስም ረቂቅ ነው፣ ብርሃንም ረቂቅ ነው፣ ነፍስም ረቂቅ ናት፣ እሳትም ረቂቅ ነው። ግን ልዩነት አላቸው በረቂቅነት ማለት ነውና ለምሳሌ ከነፋስ እሳት ይረቃል፣ ከእሳት ብርሃን፣ ከብርሃን ነፍስ ትረቃለች፣ ከዚያ መላእክት ይረቃሉ። እነዚህ ረቂቃን ናቸው በደረጃ ሲቀመጡ በቅደም ተከተል ማለት ነው። እና መላእክትን እግዚአብሔር መናፍስት አድርጎ ወይም ረቂቃን አድርጎ ፈጥሯቸዋል። ቁጥራቸው አይጨምርም አይቀንስም። የማይጨምረው አይዋለዱም አይባዙም። የጾታ ምልክት መለያ የላቸውም። የማይቀንሰው አይሞቱም። መላእክት አንድ ጊዜ ሕያዋን ሆነው ተፈጥረዋል ማለት ነው። ቁጥራቸው እጅግ በጣም ብዙ ነው እና ይህንን ትውልድ ሁሉ ያለፈው ያለው ትውልድና ወደፊትም የሚመጣው ትውልድ በአንድ ጊዜ በአንድ ዘመን በአንድ ቦታ ቢሰበሰቡ መላእክትን እንደ ራስ ጸጉራችን ሊደርሱን እንደሚችሉ እንግዲህ ትውልድ ሁሉ እንግዲህ አሁን ያለውን ትውልድ ምን ያህል በቢሊየን ደረጃ የሚቆጠር እንደሆነ እናቃለን አይደል? አሁን ያለው የዓለም ህዝብ ተብሎ ማለት ነው። ስለዚህ የትውልድ ቁጥር እየጨመረ ይመጣል።
እንደ ዛሬ ዘመን የህዝብ ብዛት እንዳልነበረ እናቃለን እና የሚመጣው ትውልድ ከዚህም ሊበዛ ይችላል አይታወቅም ማለት ነው። የሚመጣው ትውልድ ሁሉ ተጨምሮ ያለፈው ትውልድ ሁሉ ተነስቶ መላእክትን እንደዚያ ለነካፈላቸው እንችላለን እንደራስሰውር ማለት ቁጥራቸው ለመገመት ያህል ብቻ ብዙ ናቸው የሚለውን ለመግለጽ ነው። ይሁን እንጂ እግዚአብሔር በስም ይጣራቸዋል ቁጥራቸውን ያቃል እኛ ባናቃቸው በሱ ዘንድ የታወቁ ናቸው መላእክት። መላእክት ኃያላን ናቸው በቦታ ይወሰናሉ ቢባልም ግን እንደ ግዙፍ ፍጥረት እንደ ሰው በትንሽ ቦታ ተከልለው ይቀመጣሉ ማለት ግን እንዳይደለ እንዳልሆነ እጅግ በጣም ስፋት እንዳላቸው ዓለምን ባይሞሉም ቅሉ ለዓለም ግን አያንሱም እና በቅጽበት ዓለምን መዞር ይችላሉ ፍጥነታቸውን ያመለክታል። ይሄ እንደገና ደግሞ ዓለምን በእጅ በክንፍ እንደመጠቅለል ይሄን ይሃል ብቃት ያላቸው መላእክት እንዳሉ እንድናቀ ነው። እግዚአብሔር መላእክትን ከፈጠረ በኋላ በየጊዜው አንደኛ ማዕረግ ደረጃ ስልጣን እየሰጠ ሾሟቸዋል። በተፈጥሮ የሌለ ለምሳሌ የሰው ልጅ ሲወለድ ሁሉም ሰው እንዴት ነው የሚወለደው? እርቃኑን ነው የሚይዘው የሚጨብጠው ነገር የለም የሚለብሰው ልብስ የለም አይደል? ወይም ደግሞ ሌላ ሹመት ይዞ የሚወለድ ሰው አለ ሲወለድ ከዛ ሙያው ልምዱ ሁኔታው ታይቶ ሹመት ሊሰጠው ይችላል በምድር ላይ የሚጨመርለት ነገር ነው ማለት። መላእክት በተፈጥሯቸው እንደዚያ ሆነው ሳለ ግን እግዚአብሔር በሹመት ያከበራቸው ከጊዜ በኋላ ልዩ ልዩ ኃላፊነት ስልጣን ይሰጣቸዋል እና መጽሐፈ ስነ ፍጥረት ወይም ስነ ፍጥረት መጽሐፍ አክሲማሮስ ይሄን በደንብ ስለሚያብራራ መጽሐፍ ስናገኝ ማንበብ ነው። ብዙ ስለ መላእክት የሚያወሱ ጽሑፎችን ማገላበጥና ማንበብ እንችላለን። አሁን ቅርብ ጊዜ በዚህ በወራ ሐምሌ 2008 ላይ ወጣ ይሄን መጽሐፍ መላእክት ነው የሚለው ስለ መላእክት የሚያወሳ የሚናገር መጽሐፍ ነው እና በየጊዜው ስለ መላእክት የሚናገሩ በርካታ ጽሑፎችን እናገኛለን ማለት ነው። በአንድማችን ዲያቆን አቤል ካሳሁን የተዘጋጀ መጽሐፍ ነው ቅዱሳን መላእክት ይላል። በቃ መላእክት በሚል ርዕስ ብቻ ሙሉ መጽሐፍ አተታ ተሰጥቷልና በኦንላይንም በተለያዩ ድረገጾች ብናፈላልክ ስለ መላእክት እጅግ በጣም ብዙ በርካታ ነገር ማንበብ ይቻላል። እኛ በኮርስ ደረጃ አጠራ አድርገን ነው የምንማረው ወይም እየተማርን ያለ ነው ማለት ነው እና ይሁን እንጂ ስለ መላእክት የሚነገረው ይሄን ይሃል አነስተኛ ነው ማለት እንዳልሆነ መገንዘብ ያስፈልጋል። እና መላእክት ለሁለት ወገን ሆነዋል። አንደኞቹ እግዚአብሔርን የታዘዙ እሱን በማምለክ የጸኑ እነተኞች እነዚያ ቅዱሳን መላእክት የምንላቸው ናቸው። ባለመታዘዝ በፈጣሪ ላይ ደግሞ ያመጹ ያምላክነትን ቦታ የፈለጉ እና ከእግዚአብሔር የተለዩ ሰውን ለማሳት የሚፋጠኑ ደግሞ መላእክት አሉ። በተፈጥሯቸው መላእክት ናቸው ነገር ግን ደግሞ ሰራዊተ አጋንንት ናቸው ማለት ነው። እነዚህ እና እነዚህን ማስተዋል ያስፈልጋል። የረከሱ መናፍስት ወይም ደግሞ አጋንንት የሰው ልጅን እንደሚፈታተኑ ቅዱሳን መላእክት ደግሞ የሰው ልጅን ይረዳሉ ማለት ነው። ያግዛሉ፣ ያማልዳሉ፣ ይጠብቃሉ፣ ይንከባከባሉ። የረከሱ መናፍስት ደግሞ የሰው ልጅ ለማሳት ይጣደፋሉ። እና ስለ መላእክት ለማወቅ ከፈለግን አሁን ከጠቀስነው ከስነ ፍጥረት መጽሐፍ ከአክሲማሮስ በተጨማሪ ማለት ነው መቅደመ ወንጌል የወንጌል አንድምታ የታሪክ ክፍል አለው። በዚያ ላይ ስለ ቅዱሳን መላእክት ሲፈጠሩም የነበረውን ሁኔታ ያብራራል። የራእይ መጽሐፍ ዮሐንስ ራእይ በትርጓሜ ምዕራፍ 12 ሲያብራራ ስለ መላእክት በደንብ ይዘረዝራል ያብራራል ማለት ነው። አሁን ዋቢ የሚሆን መጽሐፎችም ሁሉ እየጠቀስን እየጠቆምን ነው ማለት ነው።
درسانات لسباتهم لك أنا ملائكت يتسعفوا درسانات درسانة ميكايل درسانة جابرييل النزيم ما نبغي أسفل لقال بوست أتشو الجيق بتقام أستماري هنا قوم نغران سلا ملاك برهان ملاك هوت سلا ملاك سلمت ليونتها عند النتها من دينه يميلون درسانة ميكايل بميقبع يابرار لنا المالد إن سلازي ሰውን የሚፈታተኑቱ ሰውን ከመያታለሉ ወይም በሰው ላይ ደዌ አይምሮን ሳይነኩ ሳይፈታተኑ በሽታ መከራ ብቻ የሚያመጡ አሉ። በሰው ላይ በአይምሮ ለማታለል ለማስካድ የሚሞክሩ ደግሞ አጋንንት አሉ። በአጋንንት ዘርፍ በስራ በተልኮ በስልጣን የተለያዩ ናቸው ማለት እና በወንጌል ትርጓሜ ላይ አንድ የሰፈረ ኃይለ ቃል አለ ስለ አጋንንት ስለ ረከሱ መናፍስት ነው እና አንዱ ክፉ መንፈስ ሰይጣን ማለት ነው ተልኮን ለመፈጸም ይወጣና ከዚያ ስራ ሰርቶ ይመለሳል። አለቃው ምን ሰርተህ መጣ ይለዋል። እጅግ በጣም የሚዋደዱ ወንድማማቾችን ከህፃንነት ጀምረው አብረው አድገው ማለት ነው ሲተሳሰቡ ሲተዛዘኑ ሲረዳዱ የነበሩት በመካከል ገብቼ አጋጭቼ አጣልቼ እስከ መጋደል አድርሻቸው መጣው ይለዋል ማለት ነው። ከዚያ አይ ጥሩ ነው ይለዋል። ብዙም አልተደነቀም መልእክቴ ላከው አለቃው ማለት ነው እና ለጥፋት ቢፋጠኑ ናቸው። ሌላው ደግሞ መጣ ልግባ ይላል ብሎ በረኛው ጠባቂው ማለት ነው ደጃፈ ያለው እንግዲህ የሰይጣን መንግስት እንዴት እንደሆነ ስርዓቱን ሲያሳይ ነውና ልግባ ይላል አስገባው ያለ ገባ እንጂ ከምን ምን ሰርተ መጣ ይለዋል። ባልና ሚስት አጣልቼ አጋጭቼ አፋትቼ መጣው ይላል። ከዚያ አይ መልካም ጥሩ አድርገሃል ይለዋል ማለት ነው። በመጨረሻ ለግባ ይላል ሌላኛው አስገቡት ተባለ። ምን ሰርተ መጣ ሲለው አንድ መናይ ነበር በባአት ተወስኖ የሚኖር ባሻ ዘግቶ የሚኖር ምንም የቀን ብርሃን እንኳን የማያያ 40 ዘመን ነው ዋሻውን ከዘጋ እና ሲዘጋ ጀምሮ ስፈታተነው ነበር እንደዚህ አንዳያደርግ ታግዬ ከባአቱ አሶጣውት አለማዊ ስራ አሰራውት አለ። ባቱንም ጥሎጣ ተራ ሰው ሆነ ማለት አንተንማ መሸለም ይከባል ብሎ ተነስቶ ቆሞ ዘውድ ጫነለት ይላል። ተመልከቱ እና ሰይጣን ራሱ አለቃቸው ሰይጣን በተልኮ እንዲሚጣደፉትን አጋንንትን እንዴት እየሸለመ ያከበረ ግዛቱን አስጠብቆ መስመሩን ይዞ እንደሚሄድ የሚያስገነዘብና በዓለም ሰይጣን ራሱ እጅግ በጣም ብዙ ደረጃ ተራ እንዳለ እንድንገነዘብ ነው። ርቱዐ ሃይማኖት የሚባል መጽሐፍ ደግሞ ሰይጣን የሰው ልጆችን ያታልላል፣ አጥያት ሊያሰራቸው ህግ ሊያስፈርሳቸው ይጥራል፣ በሰው ልጆች ላይ መከራ ሊያመጣ ይፈልጋል። ያው በመጽሐፍ ቅዱስም የተመዘገበ ነው። እንደገና ደግሞ በሰውነታቸው መከራና ደዌ ከመምጣቱ ባሻገር በውስጣቸው ባይምሯቸው በልቡናቸው በሰውነታቸው ማደር ይፈልጋል ይላል። ሰይጣን ነው ይሄን የሚፈልገው። ሰው የማመቅደስ ነው፣ የሰው ሰውነት የእግዚአብሔር ቤተ መቅደስ ነው አይደል? ስለዚህ እኛ በባህላችን እንኳን የእናት ያባት ክፍልና መኝታ አልጋ እንዴት የተከበረ ነው! የማይጠጉት የማይቀመጡበት እንውጣ እንተኛበት የማይባል የሹማምንቱ መንበራቸው ዙፋናቸው እንዴት እንደተከበረ እናውቃለን። እና ልክ እንደዚሁ የእግዚአብሔር ቤተ መቅደስ የተከበረ መቅደስ ነው የሰው ልጅ ማለት ነው። ሰይጣን ግን ድፍረቱ ወደ ሰው ሰውነት መግባት በሰው ማደር ይፈልጋል። ያ ያምላክነት መሻቱ ስካውን ድረስ አለ እንደ ተጠበቀ ነው ማለት ነው።
በሰው ላይ መሰልጠን ይፈልጋል ማለት እና ተምርታ ተረቶ ሃይማኖት ምን ይላል የሰይጣንን ሐሳብና ዘንባሌ እንዲ ከገለጸ በኋላ መላእክት ግን ሰውን ይረዳሉ ያግዛሉ ይጠብቃሉ በሰው ግን እንደራ አይሉ የእግዚአብሔር ሳሎን ስለሆነ ሰው ወደ ሰው ንግባ አይሉ ይላል መላእክት ስለዚህ ቅዱሳን መላእክት በቀኝ በግራ በፊት በኋላ ሆነው የሰውን ልጅ ይንከባከቡታል እንጂ ውስጡ ገብተን እንደር እንኖር አይሉም ማለት ለዛ ነው ሰይጣን መቼም ቤቱ ስላልሆነ በቃል እግዚአብሔር እየተቃጠለ ሁሉ ጊዜ ከሰው ህይወት ሲባረር ሲሰደድ እና ያለን አይደለም አዎ እና መላእክት በሰው እንደር አይሉም ግን ሰውን ምን ያደርጋሉ ይጠብቃሉ ይንከባከባሉ እና መጽሐፍ ስለ እግዚአብሔር መንፈሴ በውስጣቸው አኖራለሁ አድርባቸዋለሁ እኔና አባቴ ወደሱ እንመጣለን ሚከፍትልኝ ቢኖር ደግሞ እገባለሁ ከሱ ጋር እንዲህ ነው ስለ እግዚአብሔር የተነገረው ማለት ነው መንፈስ ቅዱስ እንደሚያድርብን እግዚአብሔር እንደሚያድርብን ተነግሯል ስለ መላእክት ግን መላእክቱን ስላንተ ያዝልሃል በቀኝህ ይቆማሉ አይደለም የተጠቀሰ ይሄ ነው እና በክንፋቸው ይደግፉሃል ይላል እና መላእክት ቁመታቸው በቀኝ በግራ በፊት በኋላ እንደሆነና ከሰው ውጭ እንደሆነ እንድንገነዘብ ነው አሁን እንግዲህ በመርታችን ስለ መላእክት አንዱ ነጥብ ምንድነው መላእክት ሰውን ይረዳሉ ይረዳሉ ሲረዱ የሚረዱት ከሰው ሰውነት ውጭ ሆነው ነው የሚረዱት ማለት ይሄን እንድንገነዘብ ነው በአለም ሰይጣን ደረጃና ማዕረግ አለ እዛ ዝርዝር ውስጥ እኛ አንገባም ማለት ነው ግን በዋናነት መኖሩን መረዳት ነው በቅዱሳን መላእክትም ዘንድ እንዲሁ አለ እና የመላእክት ዓለም የሚባሉት ከሰባቱ ሰማያት ኢዮር ራማና ኤረር ናቸው እነዚህ የመላእክት ዓለም ይሆኑ እንጂ በሌሎች ሰማያት መላእክት የሉም ማለት አይደለም መላእክት ቢኖሩም ዓለማቸው አይደለም መላእክት እዚህም አሉ እዚያም አሉ አይደለም እንዴ መላእክት በአጸደ ቤተክርስቲያን በቤተ መቅደስ መልተው ይገኛሉ ግን ዓለማቸው ነው አይባልም ይሄ የሰው ዓለም ነው ሰው በሰማይም ነፍስ የሰው ነፍሳት በሰማያት አሉ ግን አሁን ለጊዜው ሰማያትን ምን አንልም የሰው ዓለም አንልም ለሰው ለነፍሱ የተዘጋጀ ቦታ ደግሞ አለውና ማለት ነው ስለዚህ መላእክት ቦታ አላቸው ከስላሴ ከመንበሩ ስር እንደውሃ ገና የሚጎርፉ ያልተገለጡ ያልታዩ ወደፊት የሚገለጡ መላእክት ሁሉ አሉ በእለተ ምጽአት ወይም በፍርድ ቀን የሚገለጡ ማለት እንደ ጎርፍ የሚወጡ መላእክት አሉ የዛን ጊዜ ብቻ የሚገለጡ ማለት ያልታወቁ መላእክት አሉና መላእክት ልዩ ልዩ አገልግሎት አላቸው ደረጃም አላቸው ስለ አሁን 10 ማዕረጋት አሉ በመላእክት እነሱን እንዘረዝራለን አንደኛው ካስሩ ማዕረጋት ማለት ነው የመጀመሪያው አጋእዝት ጌቶች ማለት ነው በነገራችን ላይ አጋእዝት የሚባሉ ናቸው ሁለተኛው ኪሩቤል ሶስተኛው ሱራፌል አራተኛው ኃይላት አምስተኛው አርባብ ስድስተኛው መናብርት ሰባተኛው ስልጣናት ስምንተኛው መኳንንት በመጽሐፍ ቅዱስ በሌሎችም ድርሳናት ይሄ በዝርዝር ተጽፏል መኳንንት ከዚያ ቀጣዩ ሊቃናት ዘጠነኛ ማለት ነው ሊቃናት የሚባሉ ናቸው አስረኛው መላእክት አሁን መላእክት ረቂቃን ለሆኑ መናፍስት እግዚአብሔር ለፈጠራቸው ሁሉ መጠሪያ ስም ነው መላእክት ትምህርታችንም አሁን በስነ ፍጥረት አንዱ መላእክት ብለን እየተማርን ነው አይደለም የነገድና ደግሞ ስም ሲሆን እንዳምታታን ማለት መላእክት የሚባሉ ደግሞ ልክ እንደ መኳንንት ስልጣናት መናብርት እንዳልነው ደግሞ መላእክት የሚባል ነገድ አለ ማለት ነው የመላእክት ነገድ አለ የራሱ አለቃ ያለው ማለት ነው እና እንዳይምታታብን ነው እንዲህ አብራራ ነው ስለዚህ ስንት ጠቀስን ማለት ነው 10 መላእክት አሉ እነዚህ
የየራሳቸው አለቆች አሏቸው። አለቆቻቸውን ዘረዝራለን ማለት ነው። ኃይላት ለተባለ አራተኛ ደረጃ ለተጠቀሱት መላእክት ኃይላት ለተባሉት አለቃቸው ቅዱስ ሚካኤል ነው። ሰባት ሊቃነ መላእክት አሉ። መልአኩ ቅዱስ ሚካኤል ሊቀ መላእክ ነው። የመላእክት አለቃ ነው። የመላእክት ሁሉ አለቃ ነው። የሳጥናኤልን ቦታ ድርቦ ስለያዘ በራሱ ነገድ ደግሞ የነገድ አለቃ ነው። ስለዚህ ኃይላት የተባሉ ነገድ አሉ እና የነሱ አለቃ ሚካኤል ነው። የመላእክት ሁሉ አለቃ ሚካኤል ነው። ተመልከቱ። ስለዚህ ይሄ የተደራረበ ስራና ኃላፊነት እንዳለው ሊቀ መላእክት ቅዱስ ሚካኤል ይሄን ያስረዳን ማን ያስገነዝበናልና 10 የመላእክት ነገዶች አሉ። እነሱ አጋእዝት፣ ኪሩቤል፣ ሱራፌል፣ ኃይላ፣ መናብርት፣ ስልጣናት፣ መኳንንት፣ ሊቃናት እና መላእክት የተባሉ ናቸው። ኃይላት ለተባሉቱ አለቃቸው መልአኩ ቅዱስ ሚካኤል ነው። አርባብ ለተባሉ ደግሞ ነገዶች ቅዱስ ገብርኤል አለቃቸው ነው። ለመናብርት አሁን ይሄንን ስም ዝርዝራቸውን በአንቀጸ ብርሃን የሜታችን የውዳሴ መጽሐፍ ላይ ደግሞ አጋእዝት፣ ኃይላ፣ ስልጣናት፣ መኳንንት፣ ወመናብርት እያለ በዝርዝር ያስቀምጥልናል ማለት ነው። አለ ዝርዝራቸው ማለት ነው። እና መናብርት የመናብርት አለቃ ቅዱስ ሩፋኤል ነው። የስልጣናት አለቃ ስልጣናት ለተባሉ ነገደ መላእክት አለቃቸው ሱሪያል የሚባል መልአክ ነው። ሱሪያል የመልአኩ የኡራኤል ተለዋጭ ስም ነው ይላል። እንዳይምታታብን ደግሞ ማለት ነው። ሱሪያል ይላል። መኳንንት ቅዱስ ሰዳክያል የሚባል መልአክ ነው። የመኳንንት አለቃ ማለት ነው። የሊቃናት ቅዱስ ሰላትያል ነው። የመልአክ ስም ነው ሰላትያል። ሰዳክያል፣ ሰላትያል አንዳንዶቹ የማይታወቁ ናቸው። እኛ የሰባቱ ሊቃነ መላእክት ስም ነው በደንብ የተለመደው አይደለም በውስጣችን ያለው ማለት። አሁን ስለ ነገደ መላእክት ነው እያወራን ያለ ነው ማለት ነው። የመላእክት ማዕረግ በመላእክት 100 ነገድ አላቸው። 10ሩ አንድ እየተባለ ነው ደግሞ 10ሩ ነገድ በአንድ ላይ እየተቆጠረ ነው አለቃ የተሾመላቸው ማለት ነው። እና ስለዚህ ስለ 10ሩ ነው እየተነጋገርን ያለ ነው። ሱሪያል የስልጣናት አለቃ ነው። መኳንንት ለተባሉት ቅዱስ ሰዳክያል አለቃቸው ነው። ሊቃናት ለተባሉት ደግሞ ቅዱስ ሰላትያል አለቃቸው ነው። ስለዚህ መላእክት አለቆች አሏቸው፣ ነገድ አላቸው። አንዱ ከአንዱ ከትዛዝ አይወጡ። ልክ እንደ ጥሩ በቤተ ክርስቲያን እንዳለ ስልጣንና ሹመት መተላለፍ እንደሌለ፣ ዲያቆን የድቁና ስራውን እንደሚሰራ፣ ቄሱ የቄስ ስራውን እንደሚሰራ ማለት ነው። ሁሉም የተሰጣቸውን ስራና ኃላፊነት ብቻ ይወጣሉ እና መላእክት እግዚአብሔርን ያመሰግናሉ። የሁሉም የመላእክት ስራ ምንድን ነው? እግዚአብሔርን ማመስገን ነው። እግዚአብሔርን ማመስገን የሁሉ ድርሻ ነው። ከዚያ በኋላ ደግሞ እንደገና ለነፋሳት፣ ለምድር፣ ለባህር፣ ለእጽዋት፣ ለእንስሳት፣ ለመሳሰሉት ሁሉ ደግሞ እግዚአብሔር ጠባቂ መልአክ አዟል። ለሰውም ለእያንዳንዱ ሁሉ ምን አዟል ማለት ነው? ጠባቂ መልአክ እግዚአብሔር አዘጋጅቷል ማለት ነው። እና ፍጥረቱን ሁሉ እሱ ባወቀ በመላእክት ያስጠብቃል፣ ይንከባከባል። መላእክት ሰውን ምን ያደርጋሉ? ይረዳሉ፣ ያግዛሉ። ይሄ ግልጽ በሆነ ቃል ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እና መላእክት ሰዎች እንዲድኑ ወደው የሚፋጠኑ ሰውን የሚረዱ ናቸው። ይህንን እንድንገነዘብ ያስፈልጋል። ስለ መላእክት አሁን ለምሳሌ መራዳት በጸሎትም በማማለድም ይሆናል። ደግሞ ሰው ደካማ ስለሆነ በማገዝ ይሆናል። ከገደል ቢወድቅ፣ ከውሃ ቢጠልቅ፣ እንቅፋት፣ ፈተና፣ ችግር ቢያጋጥመው መላእክት ከሰው የበረቱና የረቀቁ ስለሆኑ ለሰው ከባድ የሆነ
ነገር ለነሱ ቀላል ነው። ስለዚህ እንደ ታላቅ ወንድም ታናናሾቻቸውን እኛን ምን ያደርጋሉ ማለት ነው ይራዳሉ። ለመይታችን እንኳን ጠባቂ መልአክ ተመልከቱ አላትና በቀኝ በግራ መላእክት ይላኳታል። ብዙ መላእክት ሲያገለግሏት ሲያመሰግኗትም ጭምር ደሞ ጠባቂ መልአክ ተብሎ የተመደበላት አለ። ሚካኤል ገብርኤል በመይታችን የሚጠብቁ የሚያመሰግኑ የሚላላኩ የሚያገለግሉ መላእክት ናቸው ለመይታችንና መልአኩ ቅዱስ ሚካኤል ከአለቀነቱ የተነሳ ሁሉ ላይ ስልጣን ከመያዙ የተነሳ ድርሳኖስናነብ ሚካኤል ሊቀ መላእክት ያልተራዳው ጻድቅ ያልተራዳው ቅዱስ የለም ይላል። ተመልከቱ እንግዲህ በመላእክት አጋዥነት ምንም ሥራ ቢሰራ ያለ ቅዱስ ሚካኤል ዕውቅና አይሰራም ማለት ነው። ስለዚህ ሁሉ ግዜ አንድ ሰራተኛ ለበላዩ ምን ያደርጋል? ይታዘዛል፣ የሰራውን ሥራ ሪፖርት ያቀርባል። ያን እንደሚያደርገው ማለት ነው። መልአኩ ቅዱስ ሚካኤል እያንዳንዷን ነገር መጀመሪያ ከእግዚአብሔር እሱ መልእክት ያገኛል። እንደውም ድርሳኑ እንደሚያስረዳው ከእግዚአብሔር ፊት ሲወጣ መልአኩ ቅዱስ ሚካኤል በአለባበሱ በመልኩ በቀለሙ ከእግዚአብሔር ምን አይነት መልስ እንዳገኘ ያውቃሉ። ሌሎች መላእክት ተመልከው ምልክት አላቸው ማለት እነሱ የሚግባቡበት እና መላእክት ቋንቋም አላቸው። ቋንቋ እንዳላቸው እናቀው በመጽሐፍ ቅዱስ ስለ ፍቅር ሲናገር ሐዋርያ ቅዱስ ጳውሎስ በሰውና በመላእክት ልሳን ብናገር ፍቅር ከሌለ ከንቱ ነኝ ይላል። በሰውና በምን ሰው ቋንቋ አለ አይደለም? አዎ። እና ሰው በሚናገረው በየነገዱ በየጎሳው ቋንቋ ብናገር ዕውቀት ቢኖረኝ የብዙ ቋንቋ ችሎታ ቢኖረኝ የመላእክትንም ቋንቋ ደግሞ ጨምሬ ባቅ ፍቅር ከሌለ ከንቱ ነኝ ያ እና ስለዚህ በርፎር ኮን ይባላል የመላእክት ልሳን ማለት ነው። ቋንቋ የሰው የእንስሳ እና የመላእክት አለ አይደለም እንዴ? ስለዚህ መላእክት ምን አላቸው? ቋንቋ አላቸው። ቃለ ሰብ፣ ቃለ እንስሳ፣ ቃለ መላእክት ይባላል። አትሪኮን፣ በርፎሪኮን፣ አተርጋዋን እየተባለ ይጠራል። የሶስቱ ልሳናቸው ወይም ቋንቋቸው ማለት ነው። የሰው የእንስሳና የመላእክት። ስለዚህ መላእክት ምን አላቸው? ቋንቋ አላቸው። ባጭሩ መላእክት ያስባሉ፣ መላእክት ይናገራሉ። ልባውያን ናቸው፣ ሕያዋን ናቸው። ቋንቋ አላቸው፣ ስሜትም አላቸው። መላእክት ስሜት አላቸው ማለት ምን ማለት ነው? እኔና እናንተ ስሜት አለን፣ መንፈሳዊም ስጋዊም ስሜት አለን። መላእክት ስጋዊ ስሜት የላቸውም፣ መንፈሳዊ ስሜት ግን አላቸው። ስሜት የምንለው ምንድን ነው? ለምሳሌ መላእክት ያዝናሉ፣ መላእክት ይቆጣሉ፣ ይመረራሉ። በመጽሐፍ ቅዱስ ስሜ በእርሱ ስለሆነ ኃጢአት ብታደርጉ ይቅር አይልምና አታስመርሩት የሚል ቃል አለ የለም? ተመልከቱ፣ ስለ መልአኬን በፊት እልካለሁ እና አታስመርሩት፣ ታዘዙት፣ ቃሉን እሺ በሉት ይላል ማለት ነው። እንደገና ደግሞ የሰው ልጅ ንስሐ ሲገባ መላእክት ደስ ይላቸዋል ይላል። ንስሐ በሚገባ በአንድ ኃጢአተኛ በሰማይ ምን ይሆናል ይላል? ደስታ። መላእክት ምን ይላቸዋል ማለት ነው? ያዝናሉ። ይሄ ስሜት አይደለም? ደስ ይላቸዋል። እና ደግሞ አስበው ይወስናሉ፣ መወሰን ይችላሉ። ስለዚህ ለሰው ስልጣን እንደተሰጠው መላእክትም ነፃ ፈቃድ አላቸው ማለት። ነፃ ፈቃድ ባይኖር ኖሮ ዲያብሎስ አይበድልም ነበር። መላእክት ነፃ ፈቃድ ስላላቸው ያን ተጠቅመው ነው። ስለዚህ የመላእክት ጉድለት ታርሟል። ጉድለት ታርሟል ማለት ማለት ነው። አለመታዘዝ በዲያብሎስ መጥቶ ነበረ። አዋቂዎች ስለሆኑ ዲያብሎስ ሳይታዘዝ ሲቀር አለመታዘዝ የሚያመጣውን ጣጣ ገባቸው ማለት ነው። ከዚያ በኋላ መላእክት የሚስቱ አይደሉም፣ ከፈቃዱ የሚወጡ አይደሉም። ይሁን እንጂ መላእክት ሙሉ ነፃነት አላቸው። ይሁን እንጂ ከፈጣሪ ፈቃድ ምን አይሆኑም፣ አይወጡም፣ ወደው ይገዙለታል ማለት ነው። እና ለዚያም ነው በክብር ላይ ክብር፣ በብርሃን ላይ ብርሃን የሚጨምርላቸው እግዚአብሔር በሹመት የሚያከብራቸው እና
ስለዚህ መላእክት ምን አላቸው? ስሜት አላቸው። የተወሰኑ ነጥቦችን በትምርታችን ላይ ምን አርገናል ማለት ነው? ጨምረናል ማለት ነው። እና አንደኛ ሰይጣን በራሱ መደብ ስልጣን ሹመት ክፍፍል እንዳለው በሰው ለማደር እንደሚፈልግ መላእክት ግን በሰው ውስጥ እንደማያድሩ ይሄን ፍላጎታቸው እንዳልሆነ ግን በውጭ እንደሚጠብቁት እንደሚረዱት እንደሚያግዙት እንደገና ደግሞ መላእክት ስሜት እንዳላቸው ስለ አስሩ ነገዶች ደግሞ እና የነገድ አለቆች በከፊል ተክሰናል ዝርዝረናል ማለት ነው። እና ይሄ መላእክት አከፋፈል ለሊቀ መላእክት ቅዱስ ሚካኤል ለሁሉም አለቃ መሆኑንና ሌሎች መላእክት ያደረጉት ሁሉ ለቅዱስ ሚካኤል ይነገር እንደሚችል ለምሳሌ ድርሳነ ሚካኤል ድርሳነ ገብርኤል አለ። በድርሳነ ገብርኤል ላይ ሰለስቱ ደቂቅን መልአኩ ቅዱስ ገብርኤል ከሳት አወጣቸው ይለናል። ከዛ በድርሳነ ሚካኤል ላይ ደግሞ ከሳት ያወጣቸው መልአክ ማን ነው ይለናል? ቅዱስ ሚካኤል ነው ይለናል። እና እርስ በርሱ አይጋጭም። ለምን? ለመላእክት ሁሉ አለቃ ማን ነው ብለናል? ቅዱስ ሚካኤል እንግዲህ ከእግዚአብሔር ታዞ መልአኩ ቅዱስ ገብርኤልን ሂድ ከሳት አውጣቸው ብሎ ደግሞ ነግሮት ሄዶ ከመልአኩ ቅዱስ ገብርኤል ካዳነ ከሳት ካወጣቸው ያወጣቸውን በተግባር ስንመለከት ቅዱስ ገብርኤል ነው። ግን በዚያ ውስጥ የቅዱስ ሚካኤል እጅና ትዛዝ ደግሞ ስልጣን አለበት። ስለዚህ ይሄን ሁሉ ለሚያይ ሰው እግዚአብሔር አዳናቸው ስልጣኑ ሁሉ የሱ ነውና ምንም ጥያቄ የለው። ቅዱስ ሚካኤል አዳናቸው ቢባል ከእግዚአብሔር ተቀብሎ ትዛዝ ስላስተላለፈ፣ ቅዱስ ገብርኤል አዳናቸው ቢባል ደግሞ በቦታ በአካል ተገኝቶ ደግሞ የተራዳቸው ያወጣቸው እሱ ስለሆነ ይባላል። ድርሳነ ሚካኤል ስለ ቅዱስ ሚካኤል ክብር የሚያወራ ስለሆነ የቅዱስ ገብርኤልን ክፍል ወይም ያን ፓርት ትቶ ስለ ቅዱስ ሚካኤል ብቻ ያወራል ማለት ነው። ለምን? ርዕሱን ጠብቆ መሄድ አለበት። ድርሳነ ገብርኤል ደግሞ ስለ ቅዱስ ገብርኤል የሚያወሳ ድርሳን ነውና የቅዱስ ገብርኤልን ድርሻ ይነግረናል ማለት ነው። ይሄ ነው እንጂ ምንም የሚጋጭ ነገር እንደሌለው እንድንገነዘብ ያደርገናልና ሊቀ መላእክት ቅዱስ ሚካኤል በሁሉ ጻድቃን ቅዱሳን ሰማዕታትን የተራዳ መልአክ እንደሆነ እንድንገነዘብ ያደርገናል። መላእክትን ስለሚወክል የቅዱስ ሚካኤልን በዓል በተለየ ሁኔታ እንድናከብር ስለመቤታችን አንስተን ስለመላእክት ስናነሳ ቁጥራቸው ብዙ ከመሆኑ የተነሳ በሚካኤል እየተወከሉ ነው ስለመላእክት የምንናገረው ማለት ነው። ለምሳሌ በበዓለ እግዚእ አይሰገድም፣ በእመቤታችን በዓል አይሰገድም እንልና ደግሞ በቅዱስ ሚካኤል እንላለን። በዚህ መላእክት ሁሉ የሚወሱ ናቸው በውስጡ ሁልጊዜ እየተወከሉ ስለሚገኙ ነው። እና ቅዱስ ሚካኤል መላእክትን ምን ያደርጋል ማለት ነው? ይወክላል፣ አለቃቸው ነው እና ተጠሪያቸው ነው የሚለውን እንድንገነዘብ ያስፈልጋል። ስለ መላእክት መራዳት እና ማማለድ በዝርዝር ብንሄድ የትምህርት ጊዜያችንን ሰፊውን ይወስደዋል ማለት ነው። ስለ አማላጅነታቸው ራሱን ችሎ በሰፊው ስለ ስነ ፍጥረት የያዝነውን ያህል ክፍለ ጊዜ የሚወስድ ነው ማለት ነው። የመላእክትን አማላጅነት እንማር ብንል አንድ ነገር ብቻ ጠቁመን እናልፋለን። በአጭር አነጋገር ሰይጣን የሰው ልጆችን ይፈታተናል፣ ጥፋታቸውንም ይፈልጋል አይደለም? እና ከእግዚአብሔር ፈቃድ እያገኘ ነው የሚፈታተነው ሰዎችን ሲፈታተን እንጂ ዝም ብሎ በፈለገው አይነት የፈተና መንገድ ሰዎችን አይፈትንም። እንደሱ ቢሆን ሁልጊዜ ከአቅማችን በላይ የሆነ ፈተና አምጥቶ ይጥለን ነበር። ይህን ለማድረግ ግን ስልጣንም ፈቃድም የለውም። ከዚህ የተነሳ የምንፈተንበት የፈተና አይነትና መጠን ተመጥኖ ከእግዚአብሔር ሲፈቀድለት ብቻ የሰው ልጆችን ለመፈተን ዲያብሎስ ይችላል። ለዚህ እግዚአብሔር የታመነ ነው። መላእክት ይጠብቁናል፣ ይከላከሉታል። ከተሰጠው በላይ አልፎ ሰይጣን ምንም አያደርግም በሰው ላይ ማለት ነው። ይህንን እንድንረዳ የሚያደርገን የመጽሐፍ ቅዱስ ኃይለ ቃል ምንድን ነው? ለምሳሌ ኢዮብን ሲፈታተነው ዲያብሎስ ምን አድርጓል? መጀመሪያ እግዚአብሔር ዘንድ ቀርቦ ፈቃድ አግኝቷል ማለት ነው። እግዚአብሔርን ለምኖ ወይም ጠይቆ
ከእግዚአብሔር ፈቃድ አግኝቶ ሲፈቀድለትም ልኩን ጭምር እና ኢዮብን ስትፈትነው ሰውነቱን እንዳትነካው ተብሎ ነፍሱን እንዳትለይ ተብሎ አይደለም በልጆቹ በንብረቱ ላይ ብቻ ስልጣን ሰጥቻለሁ ተብሎ በልጆቹ በንብረቱ ላይ ከዛ እግዚአብሔር ደግሞ ትንሽ ሲፈቅድለት አሁን በሰውነቱ ላይ ሲለው ነፍሱን እንዳትለያት ግን በሰውነቱ ላይ ስልጣን ሰጥቻለሁ ሲለው ደግሞ በቁስል በበሽታ መጣ። እንዲህ ያስፈቀደ ነው ሰይጣን የሰው ልጅ የሚፈታተነው። አሁን እኔ ያመጣነው በአንጻሩ የመላእክትን ተራዳይነትና ማለጅነት ለመረዳት ለመማር እንዲረዳን ነው። ታዲያ መላእክት የሰው ልጅን ሲራዱ ሲያገለግሉ ሰይጣን እንኳን እግዚአብሔርን እንዲህ የሚለምን ከሆነ መላእክት ሰውን ለማዳንና ለማገዝ አይለምኑትም ወይ? ተመልከቱ ካለመኑት እንደ ሰይጣን ያህል እንኳን ለስራቸው ለይተው አያውቁም ወይ አስበው አይሰሩም ወይ? ያሰኝም ያሰኛል ተመልከቱ። ስለዚህ መላእክት ንጹሃን ናቸው፣ አይምሯቸው ብሩህ ነው፣ ለባውያን ናቸው። ከዲያብሎስ በተለየ በተራቀቀ ዓለም ነው የሚኖሩት። ከዚያ የተነሳ መላእክት ይራዱናል፣ እግዚአብሔርን ይለምኑታል። ዲያብሎስ እንኳን እግዚአብሔርን እየለመነ በብሉይም በአዲስም የተመዘገበ ነው። ሰይጣን እንደስ እንደ ሊያበጥራችሁ ለመነ እኮ ተብሏል በመጽሐፍ ቅዱስ እና በሉቃስ ወንጌል ምዕራፍ 22 ላይ የተጻፈ ነው። ስለዚህ ሰይጣን ይለምናል እግዚአብሔርን፣ መላእክት ደግሞ እኛን ለማዳን እግዚአብሔርን ምን ያደርጋሉ ለማለት ነው፣ ይለምናሉ ይራዳሉ የሚለውን እንድንገነዘብ ለማድረግ ነው። ስለዚህ በዝርዝር ስለ አማላጅነታቸውና ተራዳይነታቸው ነው ያቀረብነው። የቀጣዩን ቀን የስነ ፍጥረት ትምህርት እንማራለን ማለት በሚቀጥለው ክፍለ ጊዜ። ዛሬ ስለ መላእክት ነው ያነሳነው። ያነሳናቸው ነጥቦች እንዳትዘነጓቸው። ይቆየን። የሰማነውን በልቦናችን ጸላይ ጻፍልን። እግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።